ስሜ አሰፋ ክፍ ይባላል የመጣሁት ከአዳማ ነው ከዚረ ሁለ ቀበሌ እኔ እዚህ የመጣሁት ዛሬ እግዚአብሔር ያደረገልኝ ለመሰክር ነው እግዚአብሔር ታላቅ ነገር አድርጎልኛል እግዚአብሔር ስሙ ይባረክ ለእግዚአብሔር ክብር ስጡልኝ እግዚአብሔር ድንቅ አምላክ ነው እዚህ በፊቱ መተን ቆመን እዚህ ስንናገር ቀላል ነገር ይመስላል እኔ የሆነልኝ ነገር በዘር ነው ዘርን በመዝራት ነው አንድ ቀን አርብ ቀን ነው የእግዚአብሔር ሰው ሲናገር ዘርን ዝሩ ከእግዚአብሔር ጋር ትገናኛላችሁ ብሎ በሚል ሰዓት ቁጭ ብዬ ቲቪ እያየው ነበር ዘርን ዝሩ ከእግዚአብሔር ጋር ትገናኛላችሁ እግዚአብሔር ያገኛችኋል በረከትን ትቀበላላችሁ ብሎ በሚል ሰአት እኔ ምንም ነገር አልነበረኝም ለሶስት ወር ስራ ምንም ስራ የለኝም ነበር በዛን ሳም ማለት ነው እቤት ነበር ቁጭ አልኩት ከዛን ሰዓት ጀምሮ እቤት ውስጥ የኔ ባለቤት የሆነ የወተት ብር አለ እና እሱን ሂድና አስገባ ከዛም በኋላ ታምራቱ እና ያለን አለች እሺ ያልኩና አርብ ቀን ነው ማታ አብረን ተንበርክከን ከቲቪው ጋር አብረን ጸለይንና በማግስቱ ቀዳሜ ያንን የተናገሩን ዘር ባንክ አስገባው። ከዛ በሁለተኛው ቀን እሁድ እዚህ ቸርች መጣው ማለት ነው ቸርች መጥቼ ዘይቱን ሄድኩ ከዚህ በኋላ በእሁድ መጥቼ ዘይቱን እየሄጄ ሰኞ ማክሰኙ ሮብለታ ማለት ነው ስልክ ተደወለ ለሶስት ወር ሙሉ ምንም ነገር ያልነበረኝ ማለት ነው ቤት ውስጥ ቁጭ ብዬ ስራ አህጥቼ ኮንስትራክሽን ነው ምሰራው ምንም ነገር ያልነበረኝ በሶስት ቀን ውስጥ ማለት ነው ስልክ ተደወለኝ ከዛ ልክ ስልክ እንደ ተደወለልኝ ድጋሜ ስልክ ተደወለልኝ ቅድሚያ ወደ ደወለልኝ ሰውዬ እያመራሁ ይያለ ይሄድኩ ይያለ በታክሲ ያኛው ሰውዬ ቅድሚያ ኔ ጋናና ከኔ ጋር ተነጋግረን ሂሳብ አውተን ከዛ በኋላ ሌላ ጋር ተዳለ እኔ ጋና ነገር ግን ከዛን ሳምንት በፊት ምንም ነገር ያልነበረኝ በተደጋጋሚ ሁለት ስልክ ተደውሎልኝ ስራ የስራ በሮች ተከፈቱልኝ ማለት ነው እግዚአብሔር ያደረገልኝ ድንቅ ነገር ይሄ ነው ሌላው ነገር ደግሞ ሳልናገር ማላልፈው ምንድነው ቤት ውስጥ ብዙ ጊዜ ማለት ነው ይሄ ምንድነው ቀንዳውጣ ይሄ አባ ጨጓራ የሚባል ነገር ማለት ነው እና በጣም የተለያየ በጣም ግዙፍ የሆነ ሸረሪት ማለት ነው ቤት ውስጥ ይመጣ ነበር ቤቱ ምንም ነገር መግቢያ የለውም በጣም ንጹ ነው ቤቱ ማለት ነው እና ከየት እንደሚገባ እናቀምኛ ሸረሪቱ በእውነት እኔ አይቼ የማላቀው በጣም ትላልቅ ሸረሪት ማለት ነው እና አባጨጓሬ ጓሬ የተለያየ ነገር ቤት ውስጥ ይገባ ነበረ እና በዛ እንገል ነበር እየጸለይ ማለት ነው ከቤት ውስጥ አይጠፋም ይሄንን ዘይት ከዚህ ጄጄ ቤት ውስጥ ከውሃ ጋር በጥብጨ ማለት ነው ቤት ውስጥ ረጨን ቁምሳጥን ውስጥ አደረገን ያንዘ ከዛን ጊዜ ጀምሮ ማለት ነው ቤት ውስጥ ምንም ነገር ቁጫጭ እንኳን አይገባም በእውነት እግዚአብሔር ለእግዚአብሔር ክብር ምስጋና አይግባው አሁን ሁሉ ነገር ሰላም ነው የስራ ብሮች ተከፍቶልኛል እግዚአብሔር ለዘላለም ስሙ የተባረከ ይሆን እና ሁላችንም እዚህ መተን የእግዚአብሔርን ምስክርነት መናገር አለብን ሁላችንም ምን አልባ ፈርተ ሊሆን ይችላል ወይ ሳይመቸን ቀርቶ ሊሆን ይችላል ግን ይሄ ትልቅ ነገር ነው እግዚአብሔር ያደረገልን ነገር መተን በእግዚአብሔር ፊት በህዝብ ፊት መናገር በጣም ትልቅ ነገር ነው ስለዚህ የእግዚአብሔር ሰው ነብይ ደረሰ ቤተሰቦች ከነ ከነልጆች እግዚአብሔር ይባርክ ዘመኔ የተባረከ ይሁን ልጆች ቤተሰቦች የምታገለግላቸው የምታገለግላቸው ህዝቦች ሁሉ የተባረኩ ይሁኑ በምትሄድበት በምትወጣበት መንገድ ሁሉ መላእክቶች በዙሪያ ይሁኑ እግዚአብሔር ይባርክ ልጆች ሃሌሉያ ለኢየሱስ ክርስቶስ ከፍ ያለ ለልታና ጭጨባምቱ ኢየሱስ ክርስቶስ ጌታ ነው ይሄ ወንድማችን በእምነት ነው በጉድለቱ ዘርዝሩ ሲባል ሰማው ከጉድለቴ ለሌላ ነገር የታቀደውን አንስቼ ዘራው የሥራ በር ተከፈተ ነው ዛሬ በኢየሱስ ክርስቶስም እግዚአብሔርን ታምናችሁ የመጣችሁ በየትኛውም ማቅጣጫ ላይ መልሳችሁን ተቀብላችሁ ትሄዳላች። አንድ ሰው አሜን ካለ በኢየሱስም የሆንለታ እግዚአብሔር ይባረክ እጆቻችሁን ዘርጉና በጌታ በኢየሱስም በሉ ከዚህ የሚበልጥ ነገር በሉት አሜንአሜን ዚብሪ ባርክ ያጨበጨባቸው ሸት ተባረክ ወንድማቸው ድንቅ ምስክርነት ነው የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝቧር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩትዩብ ቻነላችንን አኖይንቲንግ ቲቪ ቻነል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዎች እንዲደርሱ የደውል ምልክቶ እጫኑ